ሰላም እንዴት ናችሁልን? ይህ የሳምንቱ የተሰኘው አዲስ የዩቲዩብ ቻናል ነው። በሳምንቱ የዩቲዩብ ቻናል የማንደሳቸው አዳዲስ ነገሮች አይኖሩም። ትኩስ መረጃዎችን እናቀርባለን። የአርቲስቶቻችንን አዳዲስ ነገሮችን ምን እያደረጉ ነው፣ ምን እየሰሩ ነው የሚውሉት የሚለውን እናቀርባለን። ከመዝናኛ ኢንዱስትሪ እስከ ፖለቲካል ኢሹ ምን እየተፈጠረ ነው የሚለውን ነገር ይዘን ከች ማለታችን አይቀርም። ከእርስዎ የሚጠበቀው ሰብስክራይብ አድርጎ የኖቲፊኬሽን በተኗን መጫን ብቻ ነው። እርግጠኛ ነኝ ይወዱታል። ይከታተሉ።